የታላቁ የኢትዮጵያ ህዳሴ ግድብ ይፋ የቦንድ ሽያጭ የግንባታ ድጋፍ ፕሮግራም በይፋ ተጀመረ። ጤናችንን እየጠበቅን ግድባችንን እናጠናቅ በሚል መሪ ሀሳብ በተጀመረው ይፋ የቦንድ ሽያጭ ፕሮግራም የ1,102,000 ብር ቦንድ ተሽጧል። እስካሁንም በቦንድ ሽያጭና ስጦታ 13.3 ቢሊዮን ብር ለግድቡ መለገሱን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት አስታውቋል። አንደዋለም መናን ተጨማሪ አለው። ለኢትዮጵያ ህዝብ የልማት ብቻ ሳይሆን የህልውና ጉዳይ ለሆነው ታላቁ የኢትዮጵያ ህዳሴ ግድብ እስካሁን ኢትዮጵያውያን የ13.3 ቢሊዮን ብር ድጋፍ አበርክተዋል። ይህ ግድብ በስኬት እንዲጠናቀቅም ኢትዮጵያውያንም ድጋፋቸውን አጠናክረው እንዲቀጥሉ የታላቁ የኢትዮጵያ ህዳሴ ግድብ ይፋው የቦንድ ሽያጭ የግንባታ ድጋፍ ፕሮግራም በይፋ ተጀምሯል። ህብረተሰቡ ከ50 ብር ጀምሮ ቦንድ በመግዛት ድጋፍ ማድረግ እንደሚችል የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ኃላፊ የሆኑት ወይዘሮ ሮማን ገብረስላሴ ተናግረዋል። ብሔራዊ መግባባቱ በዚህ ጉዳይ ላይ በጣም ከፍተኛ እንደሆነ አረጋግጧል። ከዚህም በመነሳት የዚህ ውጤት የሆነው እስካሁን 13.3 ቢሊየን ህዝቦቻችን ቦንድ ገዝተዋል፣ ስጦታ ሰጥተዋል። አሁን ግድቡ 71% ደርሷል። ገና ይቀረናል። የንግድ ባንክ፣ የልማት ባንክ ያዘጋጁት ጣቢያዎች አሉ፣ ባንኮች አሉ። የሚችለውን ያህል ከ50 ብር ጀምሮ የሚያደርግበት ሁኔታ ይኖራል ማለት ነው። የህዳሴው ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት አባልና የኢትዮጵያ መምህራን ማህበር ፕሬዝዳንት የሆኑት ዶክተር ዮሐንስ በንቴ ግድቡ ኢትዮጵያ ከድህነት የምትላቀቅበትን ዋና መፍትሄ በመሆኑ ህዝባዊ ድጋፉ ተጠናክሮ መቀጠል እንዳለበት አስገንዝበዋል። የልማት ጉዳይ ብቻ ነው ብለን ስናነሳ የነበረው አሁን ግን ከዛ በላይ የራልነት ጉዳይ ሆኖ መጥቷል። ኢትዮጵያውያን በሉዓላዊነታቸው የሚተዳደሩ አይደሉም። የእኛ ጉዳይ ነው ብለው ስንሳሱ ነው የነበረው። ይሄ ሙቀት በዚህ በምናደርገው ቦንድ ግዢ መረጋገጥ አለበት ማለት ነው። እንደሚታወቀው የኢትዮጵያ የእያንዳንዱ የዜጋ የኤሌክትሪክ አቅርቦት ከ50 በታች ነው። ትምህርት ቤቶች፣ ላቦራቶሪ በኤሌክትሪክ ኃይል ነው የሚሰሩት። ስለዚህ የኢትዮጵያ ታላቁ ህዳሴ ግድብ ለትምህርት ማህበረሰቡ ልዩ ትርጉም አለው። ቦንድ መግዛት ለሚፈልጉ አካላት በልማት ባንክና በኢትዮጵያ ንግድ ባንክ ቅርንጫፎች ማግኘት እንደሚችሉ የተናገሩት ደግሞ የልማት ባንክ ፕሬዚዳንት የሆኑት አቶ ኃይለ ኢየሱስ በቀለ ሁሉም የበኩሉን አስተዋጽኦ እንዲያደርግ ጠይቀዋል። ራሳችንን ከቫይረሱ እየጠበቅን ለግድቡ ስራ ደግሞ የምናደርገውን አስተዋጽኦ የምንቀጥልበት ጊዜ መሆኑ ነው። በተለይ በዋናነት ከግብጽ እንዲሁም ደግሞ ከሌሎች አደራዳሪ አካላት ከፍተኛ ተጽዕኖ እየተደረገበት ባለበት ወቅት በመሆኑ ይሄንን ጊዜ ልዩ ያደርገዋል። ስለዚህ በዋናነት ለኢትዮጵያ ንግድ ባንክ እንዲሁም በሌሎች የማይክሮ ፋይናንስ ተቋማት እና በራሱ በባንኩም ሙሉ ዝግጅት ተደርጓል። የቦንዱን ግዢ በመፈጸም የበኩላችንን አስተዋጽኦ እንድናደርግ በዚህ አጋጣሚ ጥሬን አስተላልፋለሁ። በለቱ 1,000,000 ብር የለገሰው ዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ ከግድቡ ባለፈ ለኮሮና መከላከያ የሚውል 1,000,000 ብር ለመስጠት ቃል ገብቷል። የኩባንያው ማኔጂንግ ዳይሬክተር የሆኑት ወይዘሮ ትህትና ሙሉሸዋ ለገሰ ግድቡ የኔ ነው የሚል ስሜት አድሮብን የምንችለውን ሁሉ ድጋፍ ልናበረክት ይገባል ብለዋል። ዛሬ የምናደርገው መዋጮ ወይም ደግሞ ስጦታ ለትልቁ ውቅያኖስ ጠብታ ሊሆን ይችላል። ነገር ግን ያቺ ጠብታ የምታደርገው ለውጥ ትልቅ ነው ብለን ስላሰብን 1,000,000 ስጦታ ለማድረግ ወስነናል። 1,000,000 ብር ማለት ነው። አሁን ካልሆነ መቼ፣ እኔ ካላረኩት ማን የሚለውን መርህ በመከተል እኛ የመጀመሪያ ልንሆን እንችላለን። የመጨረሻ ግን እንደማንሆን ደግሞ ጥርጥር የለኝም። ጤናችንን ጠብቅ ግድባችንን እናጠናቅ በሚል መሪ ሀሳብ በተከናወነው የመክፈቻ ፕሮግራም ላይ የ1,102,000 ብር ቦንድ ተሽጧል። የዩኒቨርሲቲ ተማሪዎች በጊዜያዊነት ወደ ቤተሰቦቻቸው እንዲመለሱ መወሰኑን የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። የሳይንስና የከፍተኛ ትምህርት ሚኒስቴር እንደገለጸው የኮሮና ቫይረስ ስርጭትን ለመከላከል የዩኒቨርሲቲ ተማሪዎች ላልተወሰነ ጊዜ ወደ ቤተሰቦቻቸው እንዲመለሱ ተወስነዋል። ውሳኔው በሀገሪቱ የኮሮና ቫይረስ ስርጭትን ለመግታት ብሎም ተማሪዎች በቫይረሱ ምክንያት የከፋ ችግር እንዳይደርስባቸው
በማሰብ የተላለፈ መሆኑንም ተገልጿል። ተማሪዎች ወደ ቤተሰቦቻቸው ሲመለሱም በትራንስፖርት ጥረትና መሰል ችግሮች እንዳይስተጓጎሉ ዩኒቨርሲቲዎች ተገቢውን ጥንቃቄ እንዲያደርጉ ሚኒስቴር መስሪያ ቤቱ አሳስቧል። የኮሮና ቫይረስ ስርጭትን ለመከላከል ዩኒሴፍ ኢትዮጵያ የተሰኘው ግብረሰናይ ድርጅት በአዲስ አበባ ለሚኖሩ 30,000 አቅመ ደካማና ድጋፍ ለሚሹ አባወራዎች የንጽህና መጠበቂያ ቁሳቁሶች ድጋፍ አደረገ። የድጋፍ ስራዎች ተጠናክረው እንዲቀጥሉም የሰራተኛና ማህበራዊ ጉዳይ ሚኒስቴር የማስተባበር ስራዎችን እንደሚሰራ እንደዚሁ ገልጿል። በለተታረቀኝ ተጨማሪ አለው። የኮሮና ቫይረስ ከተከሰተበት ከታህሳስ 1 2012 ጊዜ ጀምሮ በዓለም ላይ በከፍተኛ ፍጥነት እየተዛመተ በርካቶችን ለህመምና ለህልፈተ ህይወት እየዳረገ ይገኛል። በዚህ ፈታኝ ወቅት ሀገራትና ሰዎች ካልተረዳዱ ችግሩ በቀላሉ የሚፈታ አለመሆኑን በመረዳት የድጋፍ ስራዎችም ተጠናክረው ቀጥለዋል። በመሆኑም ዩኒሴፍ ኢትዮጵያ የተሰኘው ግብረሰናይ ድርጅት በአዲስ አበባ ለሚኖሩ 30,000 አቅመ ደካማና ችግረኛ አባወራዎች የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርጓል። ቁሳቁሶቹንም የሰራተኛና ማህበራዊ ጉዳይ ሚኒስቴር ከአዲስ አበባ የሰራተኛና ማህበራዊ ጉዳይ ቢሮ ጋር በመሆን ለአባወራዎቹ እያከፋፈሉና ስለ ጥንቃቄው ግንዛቤ እየፈጠሩ እንዲሁም በጎ አድራጊ ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉ እየሰሩ መሆናቸውን በሚኒስቴር መስሪያ ቤቱ የማህበራዊ ደህንነት ልማት ማስፋፊያ ዳይሬክቶሬት ዳይሬክተር አቶ ፈለቀ ጀንበር ገልጸዋል። ለ30 ሺህ አባወራ ቤተሰቦችና ቤተሰቦቻቸው የንጽህና አገልግሎት መስጫ መሳሪያዎች እንዲሰራጩ ነው የተደረገው። ይሄ ድጋፍ ተጠናክሮ ይቀጥላል ብለን ነው የምናስበው። እንደ መስሪያ ቤት እኛም ደግሞ የማስተባበር ሚናችን እንወጣለን ብለን እናስባለን። አርቲስት ዘሪቱ ከበደም በቁሳቁስ ርክክቡ ፕሮግራም ተገኝታ የኮሮና ቫይረስ ስርጭትን ለመግታት ህብረተሰቡ ማድረግ ስላለበት ጥንቃቄ መልእክት አስተላልፋለች። እጃችንን በሚገባ በሳሙና ከመታጠብ በተጨማሪ ህዝቡ በሚሰበሰብበት ስፍራ ባለመገኘት፣ መገኘት ግድ ቢኖርብን ደግሞ አስፈላጊውን ጥንቃቄ አፍና አፍንጫችንን በመሸፈን በተለይ ራሳችንን በዛ ነገር ከጠረጠርን ወይ ምልክቱ የሚታይባቸው ሰዎች አጠገባችን እንዳሉ ካሰብን አፍና አፍንጫችንን በመሸፈን አስፈላጊ ደግሞ ርቀት ከሌሎች ጋር በመጠበቅ ነገሩን ደግሞ በእርግጥ እየሆነ ያለ ነገር ስለሆነ አለመናቅ በንቀት ስለማናልፈው ጸሎታችንን አጥብቀን ግን ደግሞ አስፈላጊውን ጥንቃቄውን ለራሳችንም ለሌሎችም እንድንወስድ እና በዚህ ጊዜ ራሳችንን ብቻ በማየት እና በመጠበቅ አናመልጥም። ስለዚህ ለሌሎች በማሰብ አቅም ለሌላቸው በመድረስ ካለን በማካፈል ትንሽም በሚመስለው በሳሙና አቅም እንኳን አካባቢያችን ላይ ያሉትን አቅመ ደካሞች እና ዝቅተኛ የኑሮ ደረጃ ያላቸውን በማሰብ አረጋውያንን፣ እድሜያቸው የገፋ ሰዎችን ደግሞ ከዚህ ወረርሽኝ ጋር ተያይዘው በጣም ተጠቂ ስለሆኑ ለእነሱም አስፈላጊውን ጥንቃቄ በማድረግ ራሳችንና ሌሎችን እንጠብቃለን። ወይዘሮ ወሰን ሙላቱ በተባበሩት የህፃናት መርጃ ድርጅት የኮሙኒኬሽን ኦፊሰር በበኩላቸው ቁሳቁስ ድጋፍ ከማድረግ ባሻገር ከታዋቂ ግለሰቦች ጋር በመሆን ህብረተሰቡ ስለ በሽታው ግንዛቤ እንዲጨብጥና ራሱን እንዲጠብቅ በማድረግ የዜግነት ግዴታቸውን እየተወጡ መሆኑን ነው ለአማራ ብዙሃን መገናኛ ድርጅት እየተናገሩት። በጣም ችግረኛ ለሚባሉ ቤተሰቦች ሳሙና እያዳረስን ነው። ከሳሙና ከመስጠቱን ባሻገር ደግሞ ትምህርት ለማስተማር እየሞከርን ነው። ችግሩን ለመግታት ከወዲሁ በጣም ብዙ ስራ መሰራት አለበት እና እንደ ዘሪቱ አይነት ታዋቂ ሰው ይዘን የምንሄድበት ምክንያት በጣም በህዝቡ ዘንድ ተቀባይነት ስላላቸው፣ በጣም ብዙ ፎሎወር ስላላቸው እነሱም አርቲስቶችንም ሞቢላይዝ አድርገን ህዝቡንም ሞቢላይዝ አድርገን ተሰሚነት እንዲኖረው ለማድረግ አዌርነስ ሬዝ ለማድረግ እንዲሁም ሰውም ደግሞ እስርስ መረዳዳት እንዲችል ለማድረግ አንድ መስሪያ ቤት መጠበቅ የለበትም እንዲረዳ ወይ አንድ ግለሰብ መሆን የለበትም መርዳት ያለበት። ሁላችንም ከተረዳዳን ይህንን ቫይረስ ማጥፋት እንችላለን። ሁሉንም የመከላከያ መንገዶች በመተግበር ህዝቡ ራሱን ከቫይረሱ እንዲከላከል የአማራ ሐኪሞች ማህበር ጥሪ አቀረበ። ወቅታዊውን ዓለም አቀፍ የኮሮና ቫይረስ ወረርሽኝ በተመለከተ የአማራ ሐኪሞች ማህበር ጋዜጣዊ መግለጫ ሰጥቷል። ማህበሩ በመግለጫው መንግስት ለጉዳዩ የሰጠው ትኩረትና እያደገ ያለው ጥረት የሚበረታታ ቢሆንም ቫይረሱ ካለው በከፍተኛ ፍጥነት የመስፋፋት ጸባይና ካለን ዝቅተኛ የህክምና ባለሙያ ቁጥር፣ ውስን የጤና ተቋማትና ዝቅተኛ የግብዓት አቅርቦት አንጻር ከቁጥጥራችን ውጪ ሊሆን ስለሚችል በበላይ አካላት የሚሰጡትን መመሪያዎች በፍጥነት ተግባራዊ መደረጋቸው እንዲረጋገጥና
ከፍተኛ ቁጥጥር እንዲደረግ ጠይቀዋል። የበሽታው ምልክቶች ከተለያዩ በሽታዎች ጋር ተቀራራቢ ስለሆኑ በሽታው በትክክል የሚረጋገጠው በመርመራ ብቻ በመሆኑ መንግስት የመመርመሪያ መሳሪያና ኪቶችን በተቻለ መጠን ተደራሽ እንዲያደርግ፣ ማህበረሰቡም ምልክቶቹ ሲታዩ በፍጥነት ወደ ጤና ተቋማት በመሄድና በመመርመር የራሱንና የወገኖቻችንን ህይወት እንድንታደግ አሳስቧል። የሚዲያ ተቋማትና የማህበራዊ ሚዲያ አንቂዎች መልእክቶቻቸው ልዩ ፍላጎት ያላቸውን ማለትም አይነ ስውራንን፣ መስማት የተሳናቸውንና የአእምሮ ውስንነት ያለባቸውን ያገናዘበ እንዲሆንና መልእክቶቹም የባለሙያ ምክር ሀሳብ ያላቸው እንዲሆኑ ጠይቀዋል። የሲቪክና በጎ አድራጎት ማህበራት፣ የወጣት ማህበራትና የፖለቲካ ድርጅቶች ማህበረሰቡን በማስተማር ግብዓቶችን በማቅረብና የተቋቋሙ ግብረ ኃይል የሚሰጡትን መመሪያዎች ተፈጻሚ እንዲሆኑ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። የአማራ ሐኪሞች ማህበር ለጤና ባለሙያዎች ባስተላለፈው መልእክት ችግሩን ከባለሙያ በላይ የሚረዳ የለምና በየተቋማቸው ግንባር ቀደም በመሆን ለተጠራው ብሔራዊ ግዳጅ ራሳቸውን በሙያም ሆነ በሞራል ዝግጁ እንዲሆኑ ጥሪውን አስተላልፏል። በውጭ የሚኖሩ ሀገር ወዳድ ኢትዮጵያውያንና የሕክምና ባለሙያዎች መንግስትና ሕዝብ በጋራ በሚያደርጉት ትግል ከምን ጊዜውም በላይ ከጎን በመቆም የሚችሉትን ሁሉ እንዲያደርጉ ጥሪ አቅርቧል። የአማራ ሐኪሞች ማህበር አብዛኛው ተግባራትን በማቆም ሙሉ ትኩረቱን ወደዚህ ወረርሽኝ አድርጓል ያለው መግለጫው፣ በዚህም መጋቢት 26 እና 27 ቀን 2012 ዓ.ም ሊካሄድ የነበረውን የአማራ የጤና ጉባኤ ላልተወሰነ ጊዜ አራዝሟል። የማህበሩን አደረጃጀቶችና የመገናኛ አውታሮችን በመጠቀም ስለ በሽታው ወቅታዊ መረጃና ግንዛቤ ሲያደርስ መቆየቱም ተመላክቷል። ወደፊትም ከሚመለከታቸው አካላት ጋር በመተባበር ማህበረሰቡን የማስተማር በዚህ ስራ ላይ የሚሰማሩ ባለሙያዎችን በጎ አድራጊዎች ስልጠናዎችንና የመስጠት ሙያዊ ግዴታውን ከመቼውም ጊዜ በላይ በመወጣት በሽታውን ለመከላከልና ለመቆጣጠር በሚደረጉ ጥረቶች ሁሉም የሚቻለውን ለማድረግ ያለውን ቁርጠኝነት በመግለጽ አብሮ መስራት ከሚፈልጉ አካላት ጋር በዚህ አጋጣሚ ጥሪውን አስተላልፏል። የአማራ ሐኪሞች ማህበር ምዕመናን ከመንግስትና ከሕክምና ባለሙያዎች የሚሰጡ መመሪያዎችን ተግባራዊ በማድረግ የኮሮና ቫይረስን ለመከላከል የበኩላቸውን አስተዋጽኦ እንዲወጡ የደሴ ከተማ የሃይማኖት ተቋማት ፎረም አሳሰበ። ፎረሙ የሃይማኖት አባቶች በዚህ ወቅት መደጋገፍና መተባበርን ማጎልበት እንደሚገባቸው አሳስቧል። ጀማል ኢማም ተጨማሪ አለው። የደሴ ከተማ የሃይማኖት ተቋማት ፎረም በትናንትናው ዕለት በሰጠው መግለጫ አሁን የተጋረጠብንን ወቅታዊ ፈተና ለመወጣት በመንግስትና በሕክምና ባለሙያዎች የሚተላለፉ መመሪያዎችን መተግበር ያስፈልጋል ብለዋል። እንዲህ አይነት በሽታ፣ እንዲህ አይነት ቸነፈር፣ እንዲህ አይነት ችግር ሲመጣ እግዚአብሔርም ስለሆነ መጠጊያት የሚፈልገው ህዝቡ ዝሮ ጥንቃቄ እያደረገና ከበፊቱ አሁን በተሻለ ሁኔታ እየተራራቀ የሚቆምበትም የሚያመልከትበትም ቦታ ተራርቆ ቁሞ አንዱ ለአንዱ ችግር በማይሆንበት ምክንያት ላይ የመንግስትንም የሀገርንም ትእዛዝ አክብረን ስራ እንስራ በሚለው ስራ እየሰራን ነው። ንጽህናና እነዚህ በቃ አመራሮቻችን፣ የጤና ባለሙያን፣ የሳይንት ባለጠበብቶች የሚሰጡን ምክር ግን ሁላችንም ተቀብለን ልንተገብረው ግድ ይላል። በቤት ውስጥ ህጻናቶች አሉ። ስለ ንጽህና፣ ስለ ጧሃራ አጠባበቅ ብዙ የሚያውቁ ልጆች ካሉ ከነዛ ጀመረን ጥንቃቄ እንድናደርግና በተጨማሪም ትልቁ የኛ እንደዚህ ያለ ነገር ሲመጣ ትልቁ መሳሪያችን ዱዓ ነውና ላይሩዱ ልቀጧ ኢለ ዱዓ ሁሉም አላህን ይቅር ብሎ ወንጀልን ማረኝ የኔ ኃጢአትን ስህተት ነው ይህን ያመጣው ብሎ ሁሉም ወደ ራሱ ስህተት ተመልሱ ዱዓ እንድናደርግ ጥሬን አስተላልፋለሁ። ቄስ መስፍን ጌታሁን የደሴ ከተማ አስተዳደር ወንጌላዊት ቤተ ክርስቲያን ቄስ ናቸው። ምእመናን ከኮሮና ቫይረስ ራሳቸውን እንዲጠብቁ በየቤታቸው የጸሎት ስነ ስርዓትን እንዲፈጽሙ ማድረጋቸውን ያነሳሉ። መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንደዚህ ይላል፣ ህዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። ስለዚህ አሁን በሀገር ደረጃ በዓለም ደረጃ የተወሰነው ወደ ቤት ተሰብሰቡ፣ ተሰተሩ የሚለው አዋጅ ለወቅታዊ ችግሮች መፍትሄ ነው። በእግዚአብሔር ቃልም የተደገፈ መፍትሄ ስለሆነ በትንንሽ ግሩፕ ሆኖ
በቤተሰብ ደረጃ ሆነው እንዲያመልኩ ነው እየተደረገ ያለው። ወንጌላዊ መላኩ ብርሃኑ ባላለው ከደሴ ቃለ ሕይወት ቤተክርስቲያን አገልጋይ ነኝ። የዚህ የደሴ ከተማ የሃይማኖት ተቋም አባል ነኝ። ይህ በሽታ ደግሞ የሰው ልጅ ዘርም ቀለምም ሃይማኖትም ሳይለይ የሚገድል ስለሆነ እኛም እንደ ቤተ እምነታችን ከኢትዮጵያ ቃለ ሕይወት ቤተክርስቲያን በተደረገልን ጥሪ መሰረት በደብዳቤ ተገልጾልናል። እንድንዘጋ የሃይማኖት ተቋማትን እንድንዘጋ ስንል ግን ሃይማኖት እንድናቆም ወይም አምልኮ እንድናቆም ሳይሆን መሰብሰባችንን በአንድነት ተሰብስበን እንደ ቀድሞው የምናደርገውን ስብሰባችንን ቀንሰን ሁላችንም በቤታችን እግዚአብሔርን ማምለክ እንደምንችልና በጸሎት በጾም ከመቼውም በላይ ይህ በሽታ ከምድራችን ላይ ከዓለም ላይ እንዲነሳ የማንም ሞትን እግዚአብሔር ስለማይፈቅድ ማንም በዚህ በሽታ መሞት ስለሌለበት በጸሎት እንዲቆዩ ለመመኖቻችን አስተምረን ባሉበት ስፍራ የአሁኑ እሁድ ማንም ሰው ወደ ቤተ ክርስቲያን አልመጣም። ምእመናን ተሰባስበው የአምልኮ ስርዓትን ሲከውኑ የኮሮና ቫይረስ በቀላሉ እንዳያጠቃቸው መጠንቀቅ ስለሚኖርባቸው መንግስትና የሕክምና ባለሙያዎች የሚያስተላልፏቸውን መመሪያዎች በማክበር አስቸጋሪውን ወቅት ማለፍ ያስፈልጋልም ብለዋል። ይሄ በሽታ ነገ ያልፋል። ሊያስተምረን ንስሐ እንድንገባ እንድንዘጋጅ የሚያደርግ ስለሆነ በዚህ ሚዲያ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የደሴ ከተማ ነዋሪዎች፣ ማንኛውም ነዋሪ ሙስሊም ክርስቲያን የሆናችሁ እዚህ በእምነት የማይለይ ቀለም የማይለይ ጎሳ የማይለይ በሽታ ስለሆነ ዓለም አቀፍ በሽታ ስለሆነ ይሄ እንደ ዶግማ አይደለም። አሁን እኛ ስንናገራችሁ እንዴት ከሃይማኖት ቤት ውጡ እንዴት እንደዚህ በሉ ለምን ትሉን አላችሁ የሚሉ ሰዎች ስላሉ ያ ሳይሆን እግዚአብሔር በቤትም ሆኖ በየትኛውም ሆነ እግዚአብሔር በሁሉም ቦታ ስላለ ይህንን ጥንቃቄ አድርገን ለተወሰነ ጊዜ በመራራቅ አንዱ አንዱ በማይተላለፍበትና ጤናማ በሆነ ህብረተሰብ ጤናውን ጠብቆ እንዲያመልክ ይህንን መመሪያ ከቅዱስ ሲኖዶስ ጀምሮ የተላለፈ ስለሆነ ይህንን በአጽንኦት ተመልክታችሁ ተግባራዊ እንድታደርጉ ነው።